ይቅርታ ነው እንደም ታሞ ነው እንደ ሞተው? አይ የ40 አመት ሰውዬ እስክርቢቶ ክዳን ሞቶ ነው የሞተው። የመረህ ነው? ታውሩ ሃሎ ወዴት ወዴት? ዘርፎራ አይደለም አትጡ ከቤት አለው ደብሮኝ ይኸው ደብሮኝ አለው ዶርሙ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው ማለት አለው ደብሮኝ ይኸው ደብሮኝ አለው ዶርሙ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው ማለት አዳሜ ነግርሻለሁ ብዬ እርስት አርግቼው እንደውም ትላንትና ታባዬ ጋር ሄደን አልነበር የሆነ ቦታ ከዛ ስንመለስ የሆነ ሴትዬ ቆማጃ ታባዬ ማለት ነው ባስ ውስጥ እኮ ከዛ እስቲ ተነስላት አለ እዛ እኔ ደግሞ እሺ ብዬ ተነስታውላትና ተቀመጠች ጎሽን የልጅ ጥሩን ያደረግከው በቃ የኔ ልጅ ስትሆን እንደዚህ ነው የምትሆን ለሌላ ጊዜ ራሱ አባት ባይል እንኳን ከመቀመጫ ተነስተ ኮንበር ተነስተ ሌላ ሰው ማስቀመጣለን አረማዬ እኔ እኮ የተቀመጥኩት እኮ ወንበር ላይ አልነበረም። እና ከምን ላይ ነው የተነሳለት? አባዬ እግር ላይ እኮ ነበረ የተቀመጥኩት። ማረባ ተነሳለካ ባልግለ ና አንተ አፍሪ ብለን ይከዛ ለእሱ አንዴ ተነሳለኝ። ለምንድን ነው እኔ ልመችኝ ነው እንዴ? ለምንድን ነው እዚህ ቤት ውስጥ ግን? ይህ ልጅ ግን እንዴት አባቱን ይጨማለሁ? አንተ እርጉም ወይ አባዬ። አንተ እኩዮ ስንት ቦታ ደርሰዋል። አንተ እዚህ ተዘብዘፈዋል። ከይሲ የተረገመ ያ አላሙዲም ያንተ እኩያ ነው ምንድን ነው? አራስ ዴት አርጉልኝ ከአፍሪካ ነው የመጣሁት። የሳፋፋቲ ለጋር ስቴዲየም ሜክሲኮ የሞላ አንድ ሰው ሂሳብ ወጣ ወጣ ነገር እንዳይመጣ መልስ ብለው እንዳይጨቃጨቁ ዝርዝር እስካገኘው ትንሽ ይጠብቁ። አሁን ወራጅ አለ ሹፌር አቁምለት ቆየ ሉረድ ካለ መጨረሻው ነው ዱብ ዱብ ይበሎ። አጅሪት መጣሽልኝ የኔ ጎረምሳ እ አዎ አባዬ መጣሁልህ። ዝም በል ባት መጭ ይሻለኛል። እንደው ምን አለው ተሽ በቀረሽ። ኧረ አባ እንደሱ አይባልም። ጭራሽ መልስ ሰጠሽኝ እንዴ አባ? ምን ነካ? ነይ ምችኛ። ይሄ እኮ ነው የቀረሽ። ምች የታበሽ ነው ስከኔ መሸሽ። ነግሬሃል ነበር እንዴ ፕሮግራም 4 ሰዓት ነው የሚያልቀው። እኔ ተኩል ሲል እመጣለሁ አላልኩም? እናሳ ከዚያ ወጣሁት ተኩል ሲል ነው። እና አሁን ስንት ሰዓት ነው? አሁንማ አንድ 5 ደቂቃ አርፍጃለሁ። በቃ ያንቺ መጫወቻ ነኝ አይደል? እንዴው በየትኛው ታሪክ ነው የአንድ ሰዓት መንገድ በአምስት ደቂቃ የሚመጣው? የትኛው መንኮራኩር ነሽ? ኧረ አይደለም አባ፣ በራይድ ነው የመጣሁት። ራይድ? ማን ነው ራይድ? የጎረምሳሽ ስም ነው? አረ ልትዋሺ ነው? ራይድ የሃይብሪድ ዲዛይንስ የንግድ ምልክት ነው። ዝም በይ። የማላቅ መስሎሽ አሁን ለእኔ ልታስረጅ አይደል? ታክሲ የሚለው ቃል የሚገኙበትን 8294 ደውለሽ አይደል የመጣሽው? እንዲህ? አዎ አባ። እንዴት አወቅ? አንቺ ብቻ አዋቂ። ለሌላ ጊዜ ለደህንነትሽ እንዳንሰጋ 8294 ወይም የሞባይል አፕሊኬሽን በመጠቀም ነው መኪና መጥራት አለብሽ። ዝም ብለሽ ማንም ላይ ስልሽ እየገባሽ? እሺ አባዬ፣ አብር ልግባ። ግቢ። ትሰሚያለሽ? ምን? ነገ ደግሞ 2-3 ሆነሽ ነሽ። እሺ አክብራችሁ ሰጥራችሁ መድጋሚ በጣም አመሰግናለሁ። ያው በሳሹ መዝክ ይበጣሹ ታውቂያለሽ አይደል? አዎ። እና አንድ ነገር ግር እንዳይበሻ ሰጣሽ ምፈልገው ይሄ ስራ ከመጀመራችን በፊት አብዛኛው ስጋ ሴቶች ናቸው። አብዛኛው እዚህ ስራ ላይ ያሉት አብዛኛው የተሰማሩት እዚህ ስራ ላይ ሴቶች ናቸው። አዎ፣ ለኢንተርቪው ጊዜ ራሱ አብዛኛው ሴቶች ነው ያየሁት። አዎ፣ ከነዚህ ውስጥ ራሱ እናንተ ተመርጣችሁ ነው። ምርጫ ማለቴ በትምህርታችሁ በምንም በፈተናም ያለፋችሁ ማለት ነው። ወንዶች ይልቅ ሴቶች በተሻለ መንገድ ይሰሩታል ብዬ ስለማስብ ነው ስራውን ሴቶች አብዛኛው ሴቶች የምቀጥረው። ለመናገር የምፈልገው ነገር አለ። ጨርሰሃል? እኔ ምንም ብለው ነገር የለም። በድጋሚ ወይ ጠራኸኝ። ሳምራዊትን በደንብ ቢሮ እንድታያት እፈልጋለሁ። እንዴት ስራው እንደምችል በደንብ እንድታያት እፈልጋለሁ። እሺ፣ ምንም ችግር የለም። ነይ። ከዚያም በፊት እዛሽ ጋር የባለፈው ስለጃለች ተቀብኛለች። እሺ፣ እሺ። አዎ፣ ከፍ ብልሽ። አዎ፣ ለኛው ላይ ለኛው ላይ በደንብ ከፍ ብልሽ ፈልግ። የለም የለም ዝቅ በያ። እንደሱ ከሆነ ማለት ጎንበስ ምንሽ ፈልግ። ታሽጋ እሱ ጋር ፈልግ፣ እሱ ጋር ፈልግ። ቆይ ማን አንስቶት ነው?
በደንብ ፈልጊ። ማህየ ፈለግሽው አለ ፈልጊው። አረ ዝጋም ይለ ወደ ውስጥ ገባ ብለሽ ፈልግ። ማህየ በቃ ካጣሽ ሂጂ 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 በቃ ችግር የለም ነይ። ፈግጩ ወይ በሐራጅጩ ወይ በጀረታውጩ ቀመጭበት ለምደፈጥጩ። ብዙ ጊዜ ቺት የሚያደርጉ ወንዶች ማለት ነው እምትገርም ቆንጅዬ ገርልፍሬንድ አለቻቸው። አስተውላችሁ ታውቃላችሁ? ቺት የሚያደርጉት ደግሞ ከምታስጠላ ሴት ጋር ማለት ከገርልፍሬንዱ ጋር ወደድር ከማትችል ሴት ጋር ነው ቺት የሚያደርጉት። ምን ሆነ ካር ዘመኪና ዘኮፊ ዘቡና ፕሊስ በፈጠረሽ ኬቤኝና ቱሞሮ እና አድርጎ ቱዴንቴና ምራ አዳም ያጫናነኩሽ አብኝ ልጅ ጂጂ